እሺ፣ በዚህኛው ቪዲዮ ደግሞ የምናየው ስለ ላብራቶሪ ቴስት እናያለን። ስለ የተለያዩ ላብራቶሪ ቴስት ሜቶዶች አሉ፣ ላይክ ኮምፕሊት ብለድ ካውንት የምንላቸው ሲቢሲ ማለት ነው። አንድ ፔሸንት ዳያግኖስ ሲደረግ የተለያዩ ዳያግኖስ ሜቶዶች አሉ። አንደኛው ምንድነው ላብራቶሪ ላይ ሄዶ የሚሰራላቸው የተለያዩ ሲቢሲ አሉ እና እነዚያን ላብራቶሪ ቴስቶች ምንድን ናቸው የሚለውን ነገሮች እያንዳንዱን እናያለን ማለት ነው። ላብራቶሪ ቴስት ስንል ማለታችን ነው ሜዲካል ዲቫይሶችን ተጠቅመን የተለያዩ ሜዲካል ዲቫይሶችን ተጠቅመን ሜጀር የምናደርገው ደግሞ ለዲያግኖሲስ ሜጀር የምናደርግበት ወይ ነው። ለምሳሌ አሁን ብለዱ ሊሆን ይችላል፣ እንደገና ዩሪኑ ሽንት ሊሆን ይችላል፣ እንደገና ደግሞ ቦዲ ፍሉዱ ሊሆን ይችላል፣ ቲሹ ሊሆን ይችላል። ከቦዲው ላይ ወስደን የዛን ሰው ፔሽንት መታመሙን ዲያግኖስ ለማድረግ ወይ ደግሞ ፕሪቬንት ለማድረግ የምንጠቀምበት ወይ ነው ላብራቶሪ ቴስት። ሞስትሊ በብዙ ዲስኦርደሮች ላይ ላብራቶሪ ቴስት በጣም ሜጀረብል ነው፣ በጣም የምንጠቀመው ነገር ነው ማለት ብዙ ዲስኦርደሮች ላይ እንጠቀማለን ማለት ነው። ላብራቶሪ ቴስት ጥቅሙ ምንድነው? አንደኛው ቱ ዲቴክት ዲዚዝ፣ ዲዚዙን ዲቴክት ለማድረግ ግዴታ ላብራቶሪ ቴስት ኦር ሲቢሲ ሊኖር ይገባል። ሌላ ደግሞ ጋይድ ትሪትመንት እንዲኖረን፣ እንደገናም ደግሞ የተለያዩ ፕሮሲጀራል የሆኑ ትሪትመንቶችን ለማድረግ ላብራቶሪ ቴስት በጣም ዩስፉል ነው ማለት ነው። ሌላው ጥቅሞቹን በሶስት ዘርፍ እናያለን። አንደኛው ምንድነው ስክሪኒንግ ለማድረግ ነው። ስክሪኒንግ ስንል ለምሳሌ አሁን ሪስክ ፋክተሩን ለማወቅ በቀላሉ እንደገና ደግሞ የሞርቢዲቲ እና ሞርታሊቲ ትሪትመንት እንዲኖር ሄልፕፉል ፎር ስክሪኒንግ ማለት ነው። ሌላው ደግሞ ፎር ዳያግኖስ ለማድረግ የምንጠቀምበት ወይ አለ ኢን ዘ ፕሬዘንስ ኦፍ ዲዚዝ ሲምፕቶማቲክ ፐርሰን ለሆነ ማለት ነው። ሌላው ሶስተኛው ደግሞ ፔሽንት ኦፍ ማኔጅመንት ማኔጅ ለማድረግ ያንን ፔሽንት ያንን ዲዚዝ ሲቢሲ ወይ ደግሞ ላብራቶሪ ቴስት በጣም አስፈላጊ ነው ማለት ነው። አንደኛው ኢቫሉዌት ዘ ሴቨሪቲ ኦፍ ዲዚዝ የፔሽንት የዲዚዙን ሴቨሪቲ አማውንት ለማወቅ ፕሮግረሱን ለማወቅ በምን አይነት ፕሮግረስ እየሄደ እንደሆነ። ምክንያቱም አንድ ፔሽንት አድሚት ከተደረገ በኋላ ወይም ደግሞ ሆስፒታል ከተኛ በኋላ በላብ ቴስት እንደዚህ ይሰራለታል። ለምሳሌ አሁን ሬድ ብለድ ሴል ለምሳሌ አኒሚያ ፔሽንት አኒሚክ የሆነ ፔሽንት ከሆነ የሬድ ብለድ ሴሉ በጣም ሎ፣ ምክንያቱ የሬድ አርቢሲ በጣም ሎ ካደረገ አኒሚያ የሆነ ፔሽንት ይሆናል። ስለዚህ ያንን ፔሽንት በጣም ከዛ ከታመመበት ነገር ትሪት ልናደርገው የምንችለው አርቢሲው ኖርማል እስከሚሆን ድረስ ሲሲ ነው የምናደርገው። ስለዚህ ዴይሊ ሊሆን ይችላል፣ ኦር ደግሞ ዊዝን ዊክ ሊሆን ይችላል፣ ዊዝን ስሪ ዴይ፣ ዊዝን ቱ ዴይስ ሊሆን ይችላል። ላብ ቴስት ይሰራለታል ማለት። ስለዚህ ኤስቲሜት ፕሮግረስ የሚለው ነገር ለያ ነው ማለት። ሌላ ደግሞ ሞኒተር ለማድረግ እንደገና ዲቴክት ለማድረግ ያንን ዲዚዝ ዲቴክት ለማድረግ ሌላው ደግሞ ሴሌክት ድራግን ለመስጠት ምን አይነት ሁኔታ ላይ ነው ያለው የሚለውን ነገር ዩስፉል ነው ማለት ነው። ሌላው ያንን ነገር ላብ ቴስት የሚሰሩ ዲያግኖስ ቴስት የሚያደርጉ ሰዎች ፔሽንት ኤንድ ስፔሲመን ይባላሉ። ፔሽንት ፕሪፓሬሽንስ ይኖራሉ። እነዚህ ፕሪፓሬሽን ዘ ፔሽንት ኢዝ ኢምፖርታንት ፎር ሰርቴን ቴስትስ የፋስት ቴስት የፋስት ስቴትስ ኢዝ ኒድ ፎር ኦፕቲማል ግሉኮስ ሜጀርመንት። ለምሳሌ ግሉኮስ ሜጀርመንት ሊደረግለት ይችላል። ሶዲየም ኢንቴክ ሊኖር ይችላል። ያንን አማውንት ሬኒና ሌስትሮን ሌቭል ለማወቅ ሶዲየም ኢንቴክ ሊኖር ይችላል። ስቲሪም ኤክሰርሳይዝ ሊኖር ይችላል። ካይኒዝ የከረቲን ካይኒዝን ለማወቅ ማለት ነው። ስፔሲሜን የምንላቸው ሮንግ ሃንድሊንግ እና ሮንግ ታይሚንግ የምንላቸው አሉ። ሮንግ ሃንድሊንግ ሚንስ ሃይፐርካሊሚያ ዲው ቱ ሃይድሮሊሲስ ኦፍ ብለድ ስፔሲሜን ታይሚንግ እንደዛ ደግሞ አለ። ሬጀንት አለ። ቴክኒካል ኢረር ሜዲኬሽን አሉ ማለት ነው። ሄማቶሎጂ ቴስትን ስናይ የምናገኘው ሲቢሲ ነው። ቅድም እንዳልኳችሁ የአንድ ፔሽንት ካርድ ላይ የአንድ ፔሽንት ሂስትሪ ላይ ካርድ ፔሽንት አለ። እንደ ኢትዮጵያ ጋይድላይን የትኛውም ፔሽንት የራሱ የሆነ ካርድ አለ እና በዛ ካርድ ላይ አንድ ዲስኦርደር ከሆነ በዛ ዲስኦርደር ላይ የራሱ የሆነ ሲቢሲ ሜጀር ይደረጋል። እና ሲቢሲ ሜጀር ከሚያደርጋቸው ነገሮች መካከል አርቢሲ አንደኛው ነው። ሄሞግሎቢን፣ ሄማቶክራይት፣ ኤምሲቪ፣ ኤምሲኤችሲ፣ ዋይት ፕሬሴስ አሉ ማለት እነዚህ ሜጀር የሚደረጉ ናቸው። ሬድ ፕሬሴን ስናይ አርቢሲ እንለዋለን። ሰምታይምስ ሚኮል ሬትሮሳይትስ እንለዋለን። አርቢሲ ሌላኛው ስሙ ሬትሮሳይት ወይም ደግሞ ቀይ የደም ሴል የምንለው ነው ማለት ነው። ቀይ ደም ሴል የፕሮዲስ የሚደረገው በቦን ማሮ ነው፣ ቦን ማሮ ላይ ነው
ቀይ ደም ሴል የሚመረተው ላይፍ ስፓን ዊች ሚንስ በሰውነታችን ውስጥ ቀይ ደም ሴል የሚመረተው በሁለት ወር ነው። ብዙ ጊዜ ሰዎች ብለድ ዶኔት እንዲያደርጉ ማለትም እንዲለግሱ ሪኮሜንድ ይደረጋሉ። ቢኮዝ ቀይ ደም ሴል የሚመረትበት በየሁለት ወሩ ሪሳይክልስ በየሶስት ወሩ ሪሳይክል ስለሚያደርግ ማለት ነው። የአቶኞቻ እንደዚህ ሪሳይክል ያደርጋል። ስለዚህ የአርቢሲ ሬትሮማይሲን ይሄ ይባላል ማለት ነው። ኢማቹር በሚሆንበት ጊዜ ደግሞ ለምሳሌ ኢማቹር ቨርዥን ኦፍ ኒውክለስ ኤንድ ኮል እንለዋለን። ሬቲክሎሳይትስ እንላለን። ኢማቹር የሆነ አርቢሲ ከሆነ ሬቲክሎሳይትስ እንለዋለን ማለት ነው። ሌላው ምንድነው አርቢሲ ላይ የምናገኘው ነገር ኖርማል ቫሉያቸውን ስናይ ለወንድና ለሴት የተለያዩ አማውንት ኦፍ ሜጀርመንት አለ። ለሜል ለምሳሌ አሁን 4.3 እስከ 5.9 ድረስ ነው። የሴት ላይ ደግሞ ከ3.5 እስከ 5.0 ድረስ ነው የምናገኘው ማለት ኖርማል ቫሉ። አርቢሲ ወይም ደግሞ ሬድ ብለድ ሴል ዲክሪዝ በሚያደርግበት ጊዜ ወይም ደግሞ በሚቀንስበት ጊዜ አኒሚያ እንላለን። አኒሚያ የሆነ ሀፕን ያደርጋል ማለት ነው። ለምሳሌ ሆነ ኢንክሪዝ ዲስትራክሽን ይኖራል፣ ዲክሪዝ ፕሮዳክሽን ብለድ ሎስ ይኖራል ማለት ነው። አርቢሲ በሚጨምር ጊዜ ደግሞ ፖሊስቴሚያ እንላለን ማለት ነው። ቢኮዝ ኦፍ ዲሃይድሬሽን ኤንድ ሀርት ዲዚዝ ማለት ነው። ሌላው ሄሞግሎቢን ነው። ሄሞግሎቢን ኢትስ ዘ ኦክሲጅን ካሪንግ ኮምፓውንድ ኮንቴን አርቢሲ በሬድ ብለድ ሴል ውስጥ ሊገኝ የሚችል ነው ማለት ቢኮዝ ኦፍ ሬድ ብለድ ሴል ቅድም እንዳልኳቸው ፕሮዲስ የሚደረጉ በቦን ማሮ እንደተባለ ቦን ማሮ ውስጥ ፕሮዲስ በሚደረግበት ጊዜ ሄሞግሎቢን ይኖራል። ያ ሄሞግሎቢን ደግሞ ኦክሲጅን ካሪንግ ኮምፓውንድ ነው ማለት ነው። ኖርማል የምንለው ከ12 እስከ 16 ነው የወንድ፣ የሴት ደግሞ ከ11 እስከ 15 ነው ማለት ነው። ኤች ሄሞግሎቢን ሞለኪል ኮንሲስት ኦፍ ሄሚን ግሎቢን ይላል። ከሬድ ብለድ ሴል ጋር ዘሴም ኢምፓክት አለው ማለት ነው። ሄማቶክራይት የምንለው ደግሞ ምንድ ነው? ሄማቶክራይት ሚንስ ፐርሰንቴጅ ኦፍ ሬድ ብለድ ሴል ቱ ዘ ብለድ ቮሉም ኢን ሄማቶክራይት ነው ማለት ነው። ለምሳሌ አሁን አንድ እንደዚህ ጋር ሄማቶክራይት ፓክት ሲል ምን ለምሳሌ ተርማይን ሴንትሪፊዩጊንግ ካፒላሪ ቲዩብስ ለምሳሌ አሁን ከሙሉ ብለድ አማውንት ሴትል ካረገ በኋላ ሊኖር የሚችል አማውንት ነው ማለት ነው። ለምሳሌ አሁን እዚህ ጋር እንደምናየው ሄማቶክራይቱ 45% ነው ማለታችን ነው ማለት ነው። 100 የሚለፉ ሳምፕል ቢኖር በዛኛው ካፒላሪ ቲዩብ ላይ 45% 100 የሚል ካፒላሪቲው ላይ ብለድ ቢኖር 45 ሚል ኦፍ ፓክ ብቻ አርቢሲ ነው ማለት ነው። ስለዚህ ይሄ ነው ማለት ነው። ኖርማል ነው የሚል እና የፊሜል ስናይ በሚል ከ42 እስከ 50% ነው፣ የፊሜል ደግሞ ከ39 እስከ 48 ነው ማለት ነው። ሌላው ደግሞ እዚህ ጋር ሄማቶክራይት ኢንክሪዝ የሚያደርግባቸው ወዎች አሉ። ለምሳሌ ዱሪንግ በርዝ በርን፣ እንደገና ሲኦፒዲ፣ ዲሃይድሬሽን፣ ኤሪትሮሳይትስ፣ ሀይ አልቲቲዩድስ፣ ፖሊስቴሚያ ሄማቶክራይት ኢንክሪዝ ያደርጋል። ዲክሪዝ ሊያደርግባቸው የሚችልባቸው ወይ ደግሞ እንደ አኒሚያ፣ ብለድ ሎስ፣ ቦን ማሮ ፕልሺያ፣ ክሮኒክ ዲዚዝ፣ ሄሞላይቲክ ዲስኦርደርስ፣ ሄሞሬጅ፣ ኒትሪሽናል ዲፊት የምንላቸው በሄማቶክራይትስ ዲክሪዝ የሚያደርግባቸው ወዎች ናቸው። ሌላው ደግሞ ኢንዲኬተሮች አሉ። ሬድ ብለድ ሴል ላይ ኢንዲኬተሮች አሉ። ለምሳሌ አሁን ኤምሲቪ፣ ኤምሲኤች እና ኤምሲኤችሲ የምንላቸዋል፣ ሜን ሴል ቮሊዩም የምንላቸዋል። ሜን ሴል ቮሊዩም ኖርማል የምንለው ከ80 እስከ 100 ሲሆኑ ኖርማል የምንለው ኢንክሪዝ ሲያደርግ ማክሮሳይት እንላለን። ዲክሪዝ ካደረገ ደግሞ ማይክሮሳይቲክ እንላለን። ኢንክሪዝ ካደረገ ቢኮዝ ኦፍ ቫይታሚን ቢ12 እና ፎሊክ አሲድ ዲፊሽንሲ እንላለን። ዲክሪዝ ካደረገ ደግሞ ቢኮዝ ኦፍ አይረን ዲፊሽንሲ ብለን ኮል እናደርጋለን ማለት ነው። ሌላው ሚን ሴል ሄሞግሎቢን ኤምሲኤች የምንለው ነው። ሜጀር ዘ ዌይት ኦፍ ሄሞግሎቢን ነው። ሚን እዚህ ጋር ደግሞ ሚን ኮርፖስኩላር ሄሞግሎቢን ኮንሰንትሬሽን የምንለው አለ። እሱም ደግሞ እንደዛ ኮንሰንትሬሽን ነው ሄሞግሎቢን እና በሄድ ኦፍ ሬድ ብለድ ሴል ነው ማለት ነው። እዚህ ጋር ናቸው እዚች ጋር ኢንዲኬተሮች አሉት። ለምሳሌ ኤምሲቪ ከ76 ከመቶ አለ። ኤምሲኤች ደግሞ ከ27 እስከ 33 ኤምሲኤች ሲ ደግሞ ከ33 እስከ 37 ድረስ ያለ ነው ማለት ነው። ስለዚህ ሬቲኩሎሳይትስ የምንላቸው ኢማቹር ሲያደርግ ኖርማል ቫሉ ከ0.5 ከ1.5 ሬድ ብለድ ሴል ሲሆን ነው። አኒሚያ ኢንክሪዝ ኢንዲኬትስ አኒሚያ ብለድ ሎስ እንላለን። ዲክሪዝ ካደረገ ደግሞ ቦን ማሮ ዲዚዝ ሊኖር ነው ማለት ነው።
ሌላው ሬትሮ ሴድሜንቴሽን ነው። ሴድሜንቴሽን ከ0.2 እስከ 0.3 አለ። ዋይት ፐርሴል ኖርማል የምንለው ከ4000 እስከ 10000 ድረስ ከሆነ ዋይት ፐርሴል ኖርማል እንላለን። ዋይት ፐርሴል ሰምታይምስ ኢኮል አባውት ሊኮሳይትስ እንላቸዋለን። ፕሮቴክሽን ዘ ቦዲ አጌንስት ኢንፌክሽን ዲዚዝ ፎሬጅን ኢንቬደርስ ነው ማለት ነው። ሊኮሳይትስ ዋይት ፐርሴል ኮምፓሪዝን ሶ 5 ዲፍረንት ታይፕስ ኦፍ ሴልስ እንላቸዋለን። ዋይት ፐርሴል ክላሲፊኬሽኖች 5 አይነት ክላሲፊኬሽን አላቸው። ኒትሮፊሊስ፣ ሊምፎሳይትስ፣ ሞኖሳይትስ፣ ኢሶፊሊስ እና ባሶፊሊስ ብለን በአምስት እንከፍላቸዋለን ማለት ነው። ሌላው ፕላትሌት ነው። ፕላትሌት ላይ ስንመጣ ኖርማል የምንለው ከ150,000 እስከ 450,000 ከሆነ ፕላትሌት ኖርማል ላለን። ላይፍ ስፓኑ በየአስር ቀኑ ነው ላይፍ ስፓን የሚያደርገው ፕላትሌት። ሎ ፕላትሌት ኮንቴን ትሮምቦሳይቶፔኒያ እንለዋለን። ሎ የሆነ ፕላትሌት ካውንት ካለ ማለት ነው የሚፈጠረው እንደዚህ አይነት ነገር ኤክሰሲቭ ብሊዲንግ ነው ማለት ነው። በኤክሰሲቭ ብሊዲንግ ጊዜ እንደዚህ አይነት ነገር ሀፕን ያደርጋል። ይህን ይመስል በኔክስት ቪዲዮ ላይ እንገናኛለን። ቴንክ ዩ ፎር አቴንሽን።